መድኃኔ ዓለም ክርስቶስ ቅድስት ቤተክርስቲያንን ሲመሰርታት አንተ ጴጥሮስ ነህ በዚችም ዓለት ላይ ቤተክርስቲያንን ሰራለህ የጋንንም ደጆችም አይችሏትም ብሎ ሲናገር ቅድስት ቤተክርስቲያን በየዘመናቱ ፈተና እንደሚነሳባት ግን ፈታኞች መፈተን እንጂ ማሸነፍ እጣፈንታቸው እንዳልሆነ ነበር የነገረን። የጋንንም ደጆች በማን ሥራዊት እንደሚጠበቁ የጋንንም ደጆች ሥራዊትም ያለ ምክንያት በቅድስት ቤተክርስቲያን ላይ ፈተናን ቢያነሱም አሸናፊ የምትሆነው ቅድስት ቤተክርስቲያን መሆኗን ዲሻር በማይችል ቃሉ መስራቿ አምላክ ነግሮናል። ለቅድስት ቤተክርስቲያን ረኛ አድርጎ ለሾማቸው ልዑካን ደግሞ በሐዋርያው ጳውሎስ አንደበት እንዲሽል መልእክቱን ልኳል። በገዛ ደሙ ያጃትን የእግዚአብሔርን ቤተክርስቲያን ተጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄድሁ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርቱን ወደ ኋላችሁ ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ። ለመሆኑ ይሄ መልእክት ባደረ የተቀበለው አካል ቅዱስ ሲኖዶስ ማለት ምን ማለት ነው? ሲኖዶስ ማለት ስለ ነገራተ ቤተክርስቲያን አባቶች የሚያደርጉት ጉባኤ ነው። ቀጥታ ትርጉሙ ስብሰባ ወይም ጉባኤ ማለት ነው። ቃሉ የጽርቅ ቋንቋ ነው። ስለዚህ ሲኖዶስ ማለት ስለ ነገራተ ቤተክርስቲያን አባቶች የሚያደርጉት ጉባኤ ወይም ስብሰባ ማለት ነው። በሌላ በኩል ደግሞ ጉባኤ ኖሎት ይባላል። ምእመናንን የሚጠብቁ መንጋውን የሚጠብቁ የቤተ ክርስቲያኗ ታላላቅ መሪዎች የሚያደርጉት ጉባኤ ኖሎትም ተብሎ ይጠራል። ሌላው ደግሞ ጉባኤ አበውም ይባላል። የአባቶች ጉባኤ ስለሆነ ብፁዓን ሊቃነ ጳጳሳት በፓትርያርኩ ርዕሰ መንበርነት የሚመራ ጉባኤ ስለሆነ ቅዱስ ሲኖዶስ ተብሎ ይጠራል። እንግዲህ ቅዱስ ሲኖዶስ የተጀመረው መቼ ነው የሚለውንም በዚሁ አጋጣሚ አብሮ ማንሳት ይቻላል። እሱም የመጀመሪያው የሐዋርያት ሲኖዶስ የተደረገው በኢየሩሳሌም ሲሆን በ50 ዓመተ ምህረት ነው። ጉባኤውም የተከናወነበት ዋና ምክንያት በአንጾኪያ የነበሩ ምእመናን በተለይም ደግሞ ከይሁዲነት ወደ ክርስትና ከአረማዊነት ወደ ክርስትና በመጡ ምእመናን መካከል የነበረውን አለመግባባት ለመፍታት የተደረገ ጉባኤ ነው። ይሄ ሐዋርያዊ ጉባኤ ሐዋርያዊት እና ሲኖዶሳዊት ለሆነችው ቤተክርስቲያናችን የሥርዓት መነሻ ስለሆነ የአፖስቶሊክ ሳክሴሽን የምንለው ወይም ሐዋርያዊ ውርስ የምንለው ይሄን የሚከተሉ አብያተ ክርስቲያናት ቅዱስ ሲኖዶስ የሚለውን ሥርዓት ተከትለው ያከናውናሉ፣ ስብሰባዎቻቸውን ያከናውናሉ። እንግዲህ በየጊዜው አብያተ ክርስቲያናት በሚነሱ ጥያቄዎች በአብያተ ክርስቲያናት የሚነሱ ጥያቄዎችን መፍትሄ ለመስጠት የሚደረግ ጉባኤ ሲሆን ጉባኤው በሁለት መንገድ ይታያል። አንዱ ሎካል ጉባኤ ነው። ይህም ማለት ብሔራዊ ሊሆን ይችላል። በየጊዜው የሚነሱ ሃይማኖታዊ፣ ማህበራዊ እና አስተዳደራዊ ጉዳዮችን ለመፍታት የሚደረግ ጉባኤ ነው። ሌላው ደግሞ የዓለም አቀፋዊ ጉባኤ የምንለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሶስቱን አበይት ጉባኤያት ብቻ ነው የምትቀበለው፤ ጉባኤ ኒቅያን፣ ጉባኤ ቁስጥንጥንያን፣ ጉባኤ ኤፌሶንን። በ325 ጉባኤ ኒቅያን፣ በ381 ጉባኤ ቁስጥንጥንያን፣
431 ጉባኤ ኤፌሶንን ተቀበላለች። እንግዲህ ይሄን የሐዋርያት አሰር በመከተል ሐዋርያዊት የሆነች ቤተክርስቲያናችን በአመት ውስጥ ሁለት ጊዜ ስብሰባዎችን ታከናውናለች። ማለትም ቅዱስ ሲኖዶስ ማለት ነው። በወርሃ ጥቅምት እና በወርሃ ግንቦት ስብሰባዎችን ቤተክርስቲያኗ ታከናውናለች። አንደኛ ሐዋርያዊት ናት። የሐዋርያትን ስርዓት ተከትላ ትሄዳለች። ሐዋርያዊ ውርስን ተቀብላ ይህንን ስርዓት ታከናውናለች። ሁለተኛ ቤተክርስቲያኗ ሲኖዶሳዊት ናት። በአባቶች የበላይ አባቶች የምትመራ ያን ስርዓት ደግሞ ጠብቃ ከ50 ዓመተ ምህረት ጀምሮ እስከ አሁኗ ድረስ ይህን ስርዓት ተከትላ የመጣችና ለወደፊትም ይህን ስርዓት ጠብቃ የምትኖር ቤተክርስቲያን ስለሆነ በአመት ሁለት ጊዜ ስብሰባዎችን ታከናውናለች። አልፎ አልፎ ድንገት አስቸጋሪ ጉዳይ ወይም ፈተና ሲገጥም ደግሞ አስቸኳይ ስብሰባዎችን ሲኖዶሱ ሊጠራ ይችላል። በመደበኛነት ግን ሁለቱ ወርሃ ጥቅምት ላይና ወርሃ ግንቦት ላይ የምታከናውነው የሲኖዶስ ስብሰባ መደበኛ ነው። ሲኖዶስ ማለት በቤተ ክርስቲያን ጉዳይ ላይ ብፁዓን ሊቃነ ጳጳሳት በቅዱስ ፓትርያርኩ ሊቀመንበርነት ወይም ርዕሰ መንበርነት ሰብሳቢነት የሚወያዩበት፣ በቤተ ክርስቲያን ጉዳይ ላይ ተወያይተው ውሳኔ የሚያሳልፉበት የስብሰባ ሂደት ማለት ነው። በፍትሐ መንፈሳዊ አንቀጽ 5 ቁጥር 164 በተደነገገው መሰረት በአመት ሁለት ጊዜ የቅዱስ ሲኖዶስ ስብሰባዎች ይካሄዳል። አንደኛው አዲሱ አመት በተጀመረ በሁለተኛው ወር በ12ኛው ቀን የሚካሄድ ነው። ቅዱስ ሲኖዶስ በጉባኤው ላይስ ምን ምን ሐሳብን አንስቶ ይወያያል? በጣም ጥሩ ጥያቄ ነው። ቅዱስ ሲኖዶስ በስብሰባዎቹ ልክ እንደ ሐዋርያት ዘመን ሁሉ ስለ ነግራተ ቤተ ክርስቲያን፣ ስለ ስርዓተ ቤተ ክርስቲያን፣ ስለ ካህናት አገልግሎት፣ ስለ ምስጢራተ ቤተ ክርስቲያን፣ ስለ ቤተ ክርስቲያን አስተዳደር፣ ስለ ወቅታዊ ጉዳዮችም በአጠቃላይ ውሳኔዎችን ያሳልፋል። ጠቅለል ተብለው ሲታዩ በዚህ መንገድ ይገለጻል። ይሄ የጥቅምቱ ሲኖዶስ ግብአት የሚሆነው አጠቃላይ ሰበካ መንፈሳዊ ጉባኤ ከየአህጉረ ስብከቱ ተወከሉበት ብፁዓን ሊቃነ ጳጳሳት ቅዱስ ፓትርያርኩ ርዕሰ መንበር የሆኑበት የካህናት፣ የምእመናን፣ የሰንበት ትምህርት ቤት ተወካዮች የተሳተፉበት አመታዊ የስራ ውጤት ተገምግሞ የተሰራውን ስራ በሪፖርት ቀርቦ ወደፊት ሊሰራ የሚገባቸውን እቅድ ቀርቦ ሰፊ ውይይት ተደርጎ የሚጸድቅበትና ያን በአቋም መግለጫ ለቅዱስ ሲኖዶስ የሚቀርብበት ግብአት የሚያገኝበት ነው። ስለዚህ ሲኖዶሱ ይህንን ግብአት ይዞ ሌላ የሚያደሩ ጉዳዮች ካሉ በግንቦቱ ሲኖዶስ ውሳኔ ያላገኙ እንዲጠኑ መመሪያ የሰጠበት ካለ ያንንም አካቶ አዳዲስ መነጋገር ያለበት የቤተ ክርስቲያን ጉዳይ ካለ በዛም ጉዳይ የሚነጋገርበት እና ተነጋግሮ የሚወስንበት ስብሰባ ነው ማለት ነው። ቅዱስ ሲኖዶስ የቤተ ክርስቲያኒቱ ጉልላት ነው፣ ራስ ነው። በአጠቃላይ በቤተ ክርስቲያኒቱ ሁለንተናዊ ጉዳይ ላይ ውሳኔ ይሰጣል። ያን የሰጠው ውሳኔ ታች ድረስ ተከትሎ ይፈጸማል፣ ያስፈጽማሉ። ይሄ የቤተ ክርስቲያኒቱ ትልቅ የስልጣን አካል ነው ማለት ነው። እና በተዋረድ የሚፈጸሙት የሲኖዶሱ ውሳኔ አንዳንዴ ችግር ከገጠሙ በአፈጻጸም ላይ ችግር ሲፈጥር ወደ ስልጣን ወዳለው አካል እና ውሳኔውን ወደወሰነው አካል
በአፈጻጸም ላይ ገጠመው ችግር ሊነሳ ይችላል። ያም የሚነሳው በአመታዊ ስብሰባ ላይ ምን ያህል እንደተፈጸመ የቀሩት ምን ያህል እንደሆኑ የቀሩበት ምክንያት በአፈጻጸም የገጠመውን ችግር አቅርቦ ተጨማሪ ማብራሪያ ወይም መፍትሄ ሊያሰጥ ይችላል። ይሄ ነው የቤተ ክርስቲያኒቱ መዋቅራዊ አስተዳደር። ቅዱስ ሲኖዶስ አዲሱን ጉባኤ ሲያደርግ ባለፈው ጉባኤ የተወሰኑት ንሳኔዎች መፈጸም አለመፈጸማቸውን ይቆጣጣራልን? በትክክል የአጀንዳው መጀመሪያ የሚሆነው በመላተ ጉባኤው ማለትም በሰበካ ጉባኤ ተክላላ ጉባኤ የተወሰኑ የተሰጡ ያቋም መግለጫዎችን መነሻ በማድረግ ነው። ያን ከገመገምን በኋላ ነው እንዲሁም ደግሞ ካሁን በፊት ሲኖዶስ የወሰናቸው ውሳኔዎች መፈጸማቸውን አለመፈጸማቸውንም እንዲሁ ሐሳብ ይነሳል። ያን አይተን ነው ወደ ሌላው አጀንዳ ምን ሄደው። ያው እንግዲህ እንደየ አጀንዳው ወይም ደግሞ እንደየ አፈጻጸሙ ክትትል ያደረጉና ያላደረጉትን በየደረጃው የሚወሰዱ መንፈሳዊ ርምቶች ይኖራሉ። የቅዱስ ሲኖዶስንስ አስፈጻሚው አካል ማን ነው? እንግዲህ በቤተክርስቲያኗ የራሷ ማቅራው ያሰራር አላት። ከቅዱስ ሲኖዶስ የሚወሰነው ውሳኔ የማስፈጸም አደራ የተሰጠው አካል መንበረ ፓትርያርክ አይጉረ ስብከት ያለ እስከ አጥቢያ ቤተክርስቲያን ይደርሳል ማለት ነው። ያ ማቅራው ያሰራራችን የታወቀ ነው። ቅዱስ ሲኖዶስ አለ፣ መንበረ ፓትርያርክ አለ፣ አይጉረ ስብከቶች አሉ፣ ወረዳ አለ፣ አጥቢያ ቤተክርስቲያናት አሉ። እነዚህ ሁሉ ማቅራዊ አሰራሮች ከሐዋርያት የወሰድናቸው ስርዓት ናቸው እና ቅዱስ ሲኖዶስም ሐዋርያዊ ውርስን የተቀበለ ባለ አደራ ስለሆነ በሚሰበሰብበት ጊዜ ስለ ነገራት ቤተክርስቲያን ዶግማ፣ ቀኖና፣ ስርዓትን ያካትታል። እንደገና ደግሞ ስለ ካህናት አገልግሎት ጉዳይ ይህን ያያል። ስለ ስርዓተ ቤተክርስቲያንም እንዲሁም ደግሞ ስለ ምእመናን ድርሻ ይወስናል። እያንዳንዱ የራሱ ድርሻ ስላለው እና ቤተክርስቲያን በዚህ መንገድ ነው የሚወሰነው ውሳኔ የምታስፈጽመው። ቅዱስ ሲኖዶስ ውሳኔ አሳልፎ የአፈጻጸም ችግር ቢከሰት ምን ይደረጋል? አንዳንዴ ሊከለሱ መልሰው ሊታዩ የሚገባቸው አሰራሮች አሉ። ለምሳሌ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ባሉት መምሪያዎች አንዳንዶቹ ተጠሪነታቸው ለቅዱስ ሲኖዶስ የሚባሉ መምሪያዎች አሉ። እነዚህ መምሪያዎች ዝርዝር የሆነ መመሪያ የላቸውም። ይወጣል ተብሎ ተንጠልጥሎ ነው የቀረበ። በሕገ ቤተ ክርስቲያኑ ላይ ተንጠልጥሎ ነው የቀረ። በተለይ ደግሞ ያስተዳደሩ ብቻ ሳይሆን ቤተ ክርስቲያኒቱ በፍት መንፈሳዊ ካህናት አለመግባባት ሲፈጠር የመብት ጥሰት ደረሰብን፣ ጥቅማችን አጣን ሲሉ መብታቸውን ለማስከበር የሚሄዱበት የፍት አካል ዘርግታለች። ያ የመንፈሳዊ ፍርድ ቤት የሚባል ነው። በሀገረ ስብከትም ደረጃ አለ። በመንበረ ፓትርያርክ ጠቅላይ ጽሕፈት ቤትም በይግባኝ ሰሚ አለ። ከይግባኝ ሰሚ በኋላ ግን ቅሬታ ያላቸው ሰዎች በውሳኔ ቅር አለን የሚሉ ሰዎች በየደረጃው ይመጡና ይግባኝ ሰሚው ሲደርሱ የፍትህ አካላቱ እዚህ ላይ ያልቃል። የፍትህ ስራው አጠቃላይ በዚህ ሁኔታ ያልቅና ወደ አስተዳደር ይመለሳል። በዚህ በይግባኝ ሰሚው ከተወሰነ በኋላ ቅሬታ ያለው አካል የሚወስድበት የህግ አሰራር የለም። ምክንያቱም በመደበኛ ፍርድ ቤት ካየነ የስር ፍርድ ቤት አለ፣ እንደገና ከፍተኛ ፍርድ ቤት አለ። በከፍተኛ ፍርድ ቤት ደግሞ ቅር አለኝ የሚል ካለ ወደ ሰበር ይወስዳል። በቤተ ክርስቲያኒቱ ከስር መንፈሳዊ ፍርድ ቤት በየአህጉረ ስብከት አሉ፣ በመንበረ ፓትርያርክ ይግባኝ ሰሚ አለ። ከዛ በኋላ እዚህ ላይ ይቆማል።
ይሄ የሚከተልበትን ያሰራር ሲኖዶሱ ቢዘረጋ የህግ ባለሙያዎች ያሉበት ስብስብ አድርጎ በይግባኝ ሰሚ ወይ ሰበር አድርጎ የሚያይና አይቶ በደንብ የህግ ጥሰት መኖሩን ወተክክል መወሰንና አለመወሰኑን አጣርቶ ለሲኖዶሱ ግባት የሚሰጥ የምሁራን ስብስብ ቢኖር በጣም ያስፈልጋል። ሲኖዶሱ አሁን ይሄንን አሰራር በደንብ አጠናክሮ በዚሁ በሚያልቅበት ፍቱ ተጀምሮ በዚሁ የሚያልቅበትን አቅጣጫ ቢቀይስ የተሻለ ነው። ያም ደግሞ ቢሆን ሲሆን ደግሞ ከሞያ ጋር የተያዘ ነው ምደበው መሆን ያለበት። የህግ ጉዳይ ነው። ህግ የሚያውቁ ሰዎች የሚጠቀሱ የሀገሪቱ ህግ ይጠቀሳል። ፍትሐብሔር ህገ መንግስት ይጠቀሳል። ፍትሐ ነገስት አለ። ህገ ቤተ ክርስቲያን አለ። ቃለ አዋዲ አለ። ግድ ነው። ይሄ ወቅቱ የሚጠይቀው ነገር ስለሆነ በስር ያሉ ፍርድ ቤቶችም በይግባኝ ሰሚም ያሉት ከዛም በኋላ ይሄን ጉዳይ እንደገና መልሶ የሚያየው እንደ ቦርድ ያለ ወይም ሰበር የሚባለው ቡድን ደግሞ በህግ ባለሙያ የተጠናከረ ገለልተኛ የሆነ አካል። ሌላው በመፈጸም ላይ ደግሞ በአንዳንድ ቅዱስ ሲኖዶስ ውሳኔ አፈጻጸም ላይ እስከታች አጥቢያ ቤተክርስቲያን ድረስ ተፈጻሚነት ሊኖረው ግድ ነው። ይሄ ቤተክርስቲያኒቱ አጥንቶ ይዜ ወስዶ ተወያይቶ የተወሰነው ውሳኔ በስራ ላይ ማዋል ለማዋል መጣጣር ያስፈልጋል። አንዳንዴ የሲኖዶሱ ውሳኔ ተወስኖ ጠቅላይ ቤተ ክህነት ወደ አህጉረ ስብከት፣ አህጉረ ስብከት ወደ ወረዳ እንደዚህ ከተላለፈ በኋላ ለአፈጻጸሙ አንዳንድ ቦታ ላይ ክፍተት ይታያል። ችላ የመባል ሳይፈጸም የመቅረት ይሄም ደግሞ ለዚህ መፍትሄ የሚሆነው ደግሞ በእቅድ ቤተክርስቲያኒቷ ስትሰራ ነው። እቅድ ሲኖራት ነው። በመሰረቱ አመታዊ እቅዷን ከአጥቢያ ቤተክርስቲያን ጀምሮ እስከ መንበረ ፓትርያርክ ድረስ እቅድ አቅዶ በዛ እቅድ ጸድቆ በዛ ስራ ላይ መሄድ ነው። ስለዚህ በአመቱ በዛ ስራ ላይ ሲሰራ ከቅዱስ ሲኖዶስ የተላለፈውን መመሪያ ይህን ያህል በዚህ ፈጸምነ በዚህ ፐርሰንት ያልተፈጸመበት ምክንያት ካለ ከነ ምክንያቱ፣ ሌላው ደግሞ ይህን ያህል አቅደን ከእቅድ በላይ ተሰርቶ ከሆነ ስራውን፣ ካልተሰራ ደግሞ ያልተሰራበት ምክንያት ያለ ግምገማም ያመቻል። አጠቃላይ ሰበካ መንፈሳዊ ጉባኤ አሁን እንደምናየው አገረ ስብከቱ እንደሚመስላቸው ነው ሪፖርት የሚያቀርቡ። ያ ደግሞ ለግምገማም ለአሰራርም ስልጡን ለሆነ አሰራር ምቹ አይደለም። ሰበካ ጉባኤ መስራት ያለበት አጠቃላይ እዚህ ሪፖርት የሚያቀርቡበትን ሞዴል የሆነ ቅጽ ሰርቶ ወደ ሀገረ ስብከት መሄድ ነው ያለበት፣ መላክ አለበት። በዛች ወስኖ ያችን ወስኖ ሀገረ ስብከቱም ሳያንዛዛ የሰራው የሚለውን አዲስ ግኝት አገኘው የሚለውን አዲስ አማንያንን አጠንበኩ ወይም ደግሞ ሄዱብኝ የሚላቸውንም ሰዎች ሁሉ በዛ ቅጽ ያሰፍራል። በምን ምክንያት ነው ምእመናን ከኛ ፈልሰው ይሄዱት? ባለማስተማራችን ነው ወይም ደግሞ ከኛ የበለጠ አስተማሪ ሌላ አይተው ነው? ምክንያቱ ምንድን ነው? ይሄ ከነ ምክንያቱ ችግሩን እንደገናም ወደ ድኛ የመጡ ደግሞ ከሆኑ በምን ሁኔታ ነው የመጡ? ባስተማር ነው ነው? በስነ ምግባራችን ነው? በቤተ ክርስቲያናችን ስርዓት ተመስጠው ነው? ይሄንንም ወደፊት ሊሰራ በሚያስችል ሁኔታ ሲቀርብ እዚህ በአመቱ መጨረሻ ላይ ያው ግምገማ አለ። የተሻለ የሥራ ውጤት ላሳዩ ሽልማት ለማድረግም ይሄ በቃ ገላጭ ነው። ያለበለዚያ ግን ሰው ዝም ብሎ ዶግዱቆ ረጅም ጽሑፍ ያመጣል። ያን አንብቦ ሐሳቡን ወስዶ ገሌ አንደኛ ገሌ ሁለተኛ ነው ለማለት ሸላሚ ኮሚቴም ሲቸገርበት ያየንበት ነው። ከዛም በኋላ ደግሞ እኔ ለምን አልተሸለምኩም የሚል ደግሞ ቅሬታም የሚያቀርቡበት ሁኔታ እየታየ ስለሆነ ቤተ ክርስቲያኒቷ ቅዱስ ሲኖዶስ በዚህ ሁሉ ጉዳይ ላይ በትኩረት ሊሰራበት አፈጻጸሙን ሊከታተልበት የሚያስችል ውሳኔ ሊወስን ሊሄድበት ይችላል የሚል ተስፋ አለን። ሌላው በዚህ ከቅርብ ጊዜ ወዲህ በተለይ በዚህ በ2012 በጣም ትልቅ ፈተና ቤተክርስቲያን ያየችበት ነው። ብዙ ሰዎች ሰማዕት የሆኑበት ነው። ንብረታቸው የወደመበት ነው። መልካም ገጽታዋ የቤተክርስቲያኒቷ በሐዘን ድባብ የተዋጠበት ነው። ጥሩ ጊዜ አልነበረም የነበረው። ስለዚህ ያ ነገር እንዳይደገም አንድ ነገር በምን ሁኔታ በተጠና
ከሚመለከታቸው ባለስልጣናት ከመህዝቡም ጋራ ከወርዶ ውይይት ማድረግ ያስፈልግ ይመስለኛል። ምክንያቱም ይሄ ነገር ቀላል ነገር አይደለም፣ ከባድ ነገር ስለሆነ ወደፊት እንዳይደገም ብቻ አይደለም ጠባሳውም በምን ሁኔታ ነው የሚደርቀው። በጣም መጥፎ ጠባሳ ትቶ ያለፈ ስለሆነ ያንን እንዲያገግም የሲኖዶስ ውሳኔ አቅጣጫ ይሰጣል የሚል ተስፋ አለ። እና ይሄ ቤተክርስቲያኒቷን ምክንያቱም የመጠበቅ የመንከባከብ ነው። ቤተክርስቲያኒቷ በሀገር ጉዳይም ላይ ትሰራለች። አንዱ ትልቅ ፈተና የሆነባት በሀገር ጉዳይ ተቆርቋሪ ናት። ስለ ሀገር ጉዳይ ያገባኛል ብላለች፣ ስለ ሀገር ጉዳይ ያገባታልም ትከራከራለች፣ መልስም ትሰጣለች፣ ስለ ሀገርም ትቆማለች። ምክንያቱም አገር ካለች ነው ቤተክርስቲያኒቷ የምትኖረው። በህዋ ላይ መቼ ሳትኖርም ቤተክርስቲያኒቷ ሀገር ላይ ነው፣ ምድር ላይ ነው። ምድር ያለች የእግዚአብሔር መንግስት ናት። በዚህ ጉዳይ ላይ ያለውን ጉዳይ ግን ከመንግስት አካላትም ከማህበረሰቡም ጋራ ውይይት ያስፈልጋታል። እቺ ቤተክርስቲያን ያጠፋችው ምንድን ነው? በምን ሁኔታ ነው እንደዚህ በክፉ የታየችው? አማኞቿ ተሳዳጅ ሆኑት በምን ምክንያት ነው የሚለውን ከማህበረሰቡ ጋር መወያየት፣ ተወያይቶ መፍትሄ መስጠት። ከኛም አንዳንድ ካፈጻጸም ጉድለት ካለብን፣ ከታች ካሉት ከቤተክርስቲያን ኃላፊዎችም ስህተት ካለ ያንን ሁሉ በማረም የሚያስኬድ የሚያስችል ውሳኔ ይወሰናል የሚል ተስፋ አለ ማለት ነው። የጥንት ቤተክርስቲያን አመራር ምን ይመስል ነበር? ቤተክርስቲያናችን ሲኖዶሳዊት ቤተክርስቲያን፣ ሐዋርያዊት ቤተክርስቲያን እንደመሆኗ መጠን ይህን ስርዓት ተከትላ የምትሄድ ቤተክርስቲያን መሆኗን ማስተዋል ያስፈልጋል። ምእመናን፣ ይህ ሲኖዶሳዊ ስርዓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን የአርመን፣ የሶሪያ፣ የህንድ፣ የኮፕቲክ ኤርትራንም ያካትታል። የሲኖዶስ ስርዓትን የሚከተሉ ናቸው፣ በኦሪየንታሉ ማለት ነው። በኢስተርን ኦርቶዶክሶቹ ደግሞ እነ ግሪክ፣ እነ ራሻ፣ እነ ሩማንያ፣ እነ ዩጎዝላቪያ እና በዛ ስር ያሉት ሁሉ እነሱም የሲኖዶስ ስርዓትን የሚከተሉ እና ይሄ ሐዋርያዊ ውርስ ከሐዋርያት ጀምሮ ወደ እኛ የደረሰ መሆኑን ምእመናን ማወቅ አለባቸው። ሲኖዶስ ሲባል በመንፈስ ቅዱስ የሚመራ ጉባኤ መሆኑን ማመን ያስፈልጋል። ውሳኔዎቹም የሰዎች ሀሳብ ብቻ አይደለም፣ ወይም የሰዎች የአባቶች ብቻ ውሳኔ አይደለም። መንፈስ ቅዱስ በዛ ውስጥ የሚመራው ጉባኤ ስለሆነ እሱም እየመራ የተወሰነ ውሳኔ መሆኑን መዘንጋት የለብንም። ስለዚህ ቤተ ክርስቲያን የሲኖዶስ ስብሰባ እንዴት ስርዓቱ እንዴት ይከናወናል ለሚሉ የቤተ ክርስቲያኗ ታላላቅ መሪዎች ወይም ቅዱስ አባታችን ብፁዓን ሊቃነ ጳጳሳት የሚያደርጉት ጉባኤ ሲሆን የሚመራው ግን በመንፈስ ቅዱስ ነው። ቅዱስ ሲኖዶስ የሚባለውም ለዚህ ነው እና ምን ያህል ክብር እንዳለው ማስተዋል ያስፈልጋል። እንደገና ደግሞ አነሳሱም ቅድም እንዳልኩት ከ50 ዓመተ ምህረት ጀምሮ መሆኑን መገንዘብ ያስፈልጋል። ያም ሐዋርያዊት ቤተክርስቲያን መሆኗን ያሳያል። ይሄን ተከትለን ነው ጉባኤ የምናደርገውና ሁሉም በማስተዋል ስብሰባውን እንዲከታተል በዚሁ አጋጣሚ አደራ ለማለትም ነው።